ጤና ይስጥልኝ ተመልካቾቻችን፣ ዜና በምልክት ቋንቋ ቀርባሉ። መንግስት እየወሰናቸው ያሉ ወቅታዊ ውሳኔዎች ዋና ዓላማ ሀገራዊ ክብርን ማረጋገጥ መሆኑን ጠቅላይ ሚኒስትር አብይ አህመድ ተናገሩ። ጠቅላይ ሚኒስትሩ በቀጣይ ሊደረግ የታሰበው ሀገራዊ ውይይትም የሚያስማሙ ሀሳቦች ወደፊት የሚመጡበት ነው ብለዋል። ጠቅላይ ሚኒስትሩ ይህን ያሉት ሀገራዊ ጥሪውን ተቀብለው ወደ ኢትዮጵያ ለመጡ ትውልደ ኢትዮጵያውያን ዲያስፖራዎች የእራት ግብዣ ላይ ነው። ሀገራዊ ጥሪውን ተቀብለው ወደ ኢትዮጵያ የመጡ ትውልደ ኢትዮጵያውያን ዲያስፖራዎች ጠቅላይ ሚኒስትር አብይ አህመድ በተገኙበት የእራት ግብዣ ተደርጎላቸዋል። በመርሃ ግብሩ ላይ የተገኙት ጠቅላይ ሚኒስትር አብይ አህመድ ሀገራዊ ወቅታዊ ሁኔታዎችን አስመልክተው ለዲያስፖራዎቹ ማብራሪያ ሰጥተዋል። መንግስት እየወሰናቸው ባሉ ጉዳዮች ላይ በርካቶች ግራ ሲጋቡ ታይተዋል ያሉት ጠቅላይ ሚኒስትሩ የውሳኔዎቹ ዋና ዓላማ የሀገር ሉዓላዊነት መጠበቅ ነው ብለዋል። አንደኛው መስፈርት ሉዓላዊነት ነው። ሁለተኛው መስፈርት ብሔራዊ ጥቅም ነው። ለዚች ሀገር ብሔራዊ ጥቅም ምን ፋይዳ ያስገኛል የሚል መመዘኛ ነው። ሶስተኛው ሀገራዊ ክብር ነው። ክብር ያላት ሀገር ስለሆነች ምንም ደሃ ብትሆን ሀገራዊ ክብርን በሚመለከት እንደ መስፈርት ይዘን እንሰራለን። ጠቅላይ ሚኒስትሩ የክስ ማቋረጥ ውሳኔን በተመለከተም ቀደም ብሎ ውይይት የተደረገበትና በሀገር ላይ የተነሱ ጠላቶችን ለማዳከም በሚል ተግባራዊ እየተደረገ እንደሆነ ነው ለዲያስፖራዎቹ ማብራሪያ በሰጡበት ወቅት የተናገሩት። ሀገር ማጽናት አለብን። ጠላት የምናዳክመው በመውጋት ብቻ ሳይሆን አንዳንዴም መልካም ነገር በማድረግም ጭምር ነው ብለን ተወያየን። ይሄ ውይይት እስከታች ድረስ ይቀጥል ብለን አዲስ አበባ እንኳን ማስተዋወሰው የሃይማኖት አባቶች፣ ባለሀብቶች፣ የተወሰኑ ምሁራን፣ ሁሉም ክልል ተወያይቶበታል። አሁን ደርሶ ድንገት ሆነብኝ የሚለው ጉዳይ ተቀባይነት የለውም። ተወያይተንበታል። ከወር በላይ አዲስ ነገር አይደለም። ወር ከቆየ በኋላ አንዳንዶች አዎ ተወያይቻለሁ፣ ግን እንትን አልመሰለኝም፣ እኔ ገለን አልጠበቅኩም ይላሉ። እውነቱን ለመናገር ፖለቲካሊ እስረኞችን በመፍታት እነዚህን ጉዳዮች እናሳካ ነው ያለው እንጂ እነማን ይፈቱ የሚለውን በቀደም ህዳሴ የሚኒስትሮች ስብሰባ እስካደረግንበት ቀን ድረስ እኔም አላቅም። ወስንናል ንፍታ ብለን አቃቢ ህግ ሲያጠና ቆይቶ ዝርዝር አመጣልን። እንንትናማ አይቻልም፣ እንንትና ይቻላል፣ እንንትና አይቻልም፣ ተጨቃጭቀን የተወሰኑ ሰዎች ላይ ወስነን መጣን። ግለሰቦች አልነበሩም። የንግግሩ ማዕከል ይሄ ጀስቸር ያስፈልጋል፣ ይሄ ማግናኒሚቲ ያስፈልጋል። ዝም ብሎ ድርቅ ያለ ነገር ብቻ አድርገን ሀገራችን እንዳንጎዳ የሚል ነው ሀሳቡ። የተላለፉ ውሳኔዎችም ከመንግስት ጋር ልዩነት ላለው ለአሸባሪ ህወሓት ተብሎ አለመሆኑንም ጠቅላይ ሚኒስትሩ አንስተዋል። እዚህ የምንወስነው ውሳኔ ቲፒኤልኤፍን ታሳቢ ያደረገ አይደለም። የምንፈልገውን ለጊዜው ብዙ ያልተረዳንን የትግራይ ህዝብንም ጭምር ሀገርህ ይሻልሃል ለማለት ነው። በዚህ መንገድ ነው ሀገር የምናጸናው። የአምስት ዓመት ኮንትራት ደግሞ የሰጣችሁን ሀገር እንድንበትን ሳይሆን ሰብስበን ለልጆቻችን እንድናስረክብ ጭምር ነው። ጠቅላይ ሚኒስትር አብይ አህመድ በቀጣይ ሊደረግ የታሰበው ሀገራዊ ውይይትም ቅድመ ሁኔታዎችን በማስቀመጥ ውሳኔ የሚተላለፍበት ሳይሆን ኢትዮጵያውያንን አንድ ሊያደርጉ የሚችሉ ሀሳቦች ወደፊት የሚመጡበት ነው ብለዋል። ዲያሎግ ኢትዮጵያ ውስጥ ይኑር ሲባል አንዳንድ አካላት ቅድመ ሁኔታ ያስቀምጣሉ። እንደዚህ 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 ከሆነ እንነጋገራለን ይላሉ። ቅድመ ሁኔታ ካለ እኮ ንግግር አያስፈልግም። የእነሱን ሰምተን በቃ እናደርግላቸዋለን እንጂ ንግግር የሚያስፈልገው ኤክስትሪም ቶትስ አሉ። ቴብል ላይ መጥተው ተነጋግረን መሀል ላይ እናምጣቸው ለማለት ነው እንጂ እንደዛም ያለያየን ሀሳብ ከሌለ መነጋገር አያስፈልግም። ሀገራዊ ምክክሩ የሀገር ክብርን በማስቀደም በመደማመጥ መርህ ተካሂዶ ኢትዮጵያውያን አብሮ ለመኖር የሚያደርጉትን ጥረት ማገዝ ተልዕኮ እንደሆነም ጠቅላይ ሚኒስትር አብይ አህመድ ተናግረዋል። ጠቅላይ ሚኒስትር አብይ አህመድ በውጭ የሚኖሩ ኢትዮጵያውያን ወደ አገር ቤት የሚያደርጉትን ጉዞ በቀጣይም ተጠናክሮ እንዲቀጥል ጠየቁ። የዲያስፖራ አባላቱ ባሉበት መደመጥ እንዲችሉ መደራጀት እና አንድ መሆን እንዳለባቸው ጠቅላይ ሚኒስትሩ ተናግረዋል።
ወደ ሀገር ቤት የገቡ የዲያስፖራ አባላት በገበታችን ሀገርን ገንባ በትብብር ወገንና ግዝ በሚል ርዕስ በተዘጋጀ የድጋፍ ማሰባሰቢያ ላይ ከጠቅላይ ሚኒስትር አብይ አህመድ ጋር ማዕድ ተጋርተዋል። ድጋፉ በጦርነት ጉዳት ለደረሰባቸው ወገኖች የሚውል ሲሆን ከፍተኛ የመንግስት ኃላፊዎችም በመርሃ ግብሩ ተገኝተዋል። የቱሪዝም ሚኒስትሯ አምባሳደር ናሲሴ ጫሊ ወደ ሀገር ቤት በመምጣት ሀገራቸውንና ወገናቸውን በተለያየ መንገድ ሲደግፉ በመቆየታቸው የዲያስፖራ አባላቱን አመስግነዋል። የተለያዩ ሀገራችንን ክፍሎች የዞራችሁ ስትጎበኙ በተጨማሪም የተጎዱ ወገኖቻችሁን የተጎዱ አካባቢዎችንም እንዲሁ ዞራችሁ ስታዩ ስትደግፉ ነበረና አሁንም በዚህ ደማቅ ፕሮግራም በድጋሚ በመገናኘታችን እጅግ ደስ ብሎኛል። ለማመስገንም ወዳለሁ። ጠቅላይ ሚኒስትር አብይ አህመድም የኢትዮጵያን ታሪክ ለልጆቻቸው እንዲያስተላልፉና በቀጣይ በሚደረጉ ጉዞዎች መጥተው እንዲያዩ ለዲያስፖራ አባላቱ ጋብዘዋል። የኛ ዓላማ ልጆቻችሁን እንዳናጣ ሀገር እንዳላቸው ታሪክ እንዳላቸው ያደገች ያለች ውብ ሀገር እንዳላቸው እንዲያቁና ከወዲሁ በየአመቱ በሚደረገው ጥሪ ምናልባት ኢትዮጵያ ባጠረ ጊዜ ውስጥ ወደ ተሻለ ቁመና ስትደርስ እናንተን እንኳን ሙሉ በሙሉ ባናገኝ ልጆቻችሁን ግን ሙሉ በሙሉ ማስቀረት እንድቻል። ጠቅላይ ሚኒስትሩ ወደ ሀገር ቤት የሚደረገው የዲያስፖራ ጉዞም ተጠናክሮ ይቀጥላል ብለዋል። አንድ ብለን የጀመርነው እያደገ ይሄዳል። በእርግጠኝነት የምናገረው ዘንድሮ ሀገሬን ብላችሁ ጥሪያችንን አክብራችሁ የመጣችሁ ሰዎች ባላጋንን 90% እጅግ በጣም ደስተኛ ናችሁ። ምክንያቱም በልባችሁ የተሸከማችኋት ኢትዮጵያ እየፈረሰች እንደሆነች በተደጋጋሚ ባላችሁበት ሀገር ያሉ ሚዲያዎች ነግረዋችሁ ሲያበቁ ስትመጡ ጥላችሁ ያሄዳችሁት ንጽጽዳት፣ ውበት፣ አዳዲስ መዋያ ስፍራ ይሄንን ቦታ ጨምሮ ማየት ለማንም ኢትዮጵያዊ የሚያስደስት ስለሆነ እንደምትደሰቱ ጥርጥር የለኝም። ዲያስፖራዎች በሚኖሩባቸው ሀገራት ሁሉ አንድነታቸውን እንዲያጠናክሩም ጠቅላይ ሚኒስትሩ አሳስበዋል። ይሄ ጅማሮ እንዲቀጥል ኢትዮጵያውያን በጥልቀት የማሰብ ብቃት መጠቀም መጀመር አለብን። በስሜት ብቻ ሳይሆን በማሰብ ኃይል ይህንን ነገር ማስቀጠል ተቋማዊ ማድረግ ያስፈልጋል። አንደኛው የኖ ሞር ሙቭመንት እስከዛሬ ድረስ አገራችን አትንኩ ነበር። ከዛሬ በኋላ ግን መልኩ መቀየር አለበት። ከዛሬ በኋላ በውጭ ያላችሁ ዲያስፖራ ለጊዜው በአሜሪካና በአውሮፓ ሊሆን ይችላል፣ በኋላ በሁሉም ሀገር ያላችሁ በአንድ ድምጽ የምትደማመጡ አሁን ያለው የዘር የሃይማኖት ክፍፍል የሌለበት ተቋም ቢኖራችሁ ባላችሁበት ሀገር ልክ እንዳይሁዶቹ ኢንፍሉዌንስ ማድረግና ፍላጎቶቻችሁን ማስፈጸም ስለምትችሉ እዚህ ማገዝ ብቻ ሳይሆን ባላችሁበት መደመጥ፣ ባላችሁበት የፈለጋችሁትን ጥያቄዎች የማንሳት የመደመጥ መብት እንድትፈጥሩ መደራጀት ያስፈልጋል። ሞክራችሁ አይታችሁታል፣ ግን በቂ አይደለም። አሜሪካ ላይ ትግራይ ነኝ፣ አማራ ነኝ፣ ኦሮሞ ነኝ አያስፈልግም። አሜሪካ ላይ ኢትዮጵያውያን ናችሁ፣ አንድ ናችሁ፣ መቆም አለባችሁ። አንድ ሆናችሁ ስትቆሙ ዘንድሮ እንኳን በጥቂቱ ያያችሁት በብዙ እጥፍ ውጤታማ ይሆናል። በቀጣይ ወደ ሀገር ቤት ሲመጡም የተጀመሩ ፕሮጀክቶች ተጠናቀው የተሻለ አገልግሎት እንደሚሰጡና የዲያስፖራ አባላቱም በእነዚህ ፕሮጀክቶች ኢንቨስት በማድረግ ተጠቃሚ እንዲሆኑ ጠቅላይ ሚኒስትሩ ጠቁመዋል። ያላያችኋቸው ፕሮጀክቶች አሉን። ለምሳሌ ጎርጎራ ላይ የምንሰራው ፕሮጀክት በሚቀጥለው 6 ወር ስትመጡ መስከረም ላይ ሙሉ በሙሉ ስራ የሚጀምር ነው። ይህ ጎርጎራ ላይ የጀመርነው ፕሮጀክት ስታዩት እና ሲጀምር ከደስታ በላይ ያበሳጫል። ይሄን የመሰለ ነገር እስካሁን ለምን ተቀመጠ ብሎ በጣም የሚያበሳጭ ነገር ነው። እውነት ለመናገር ብዙዎች በብዙ ዋጋ የሚዝናኑበት ቦታ ጎርጎራ ላይ አለ። ተራራ፣ ውሃ፣ ጫካ፣ እጅግ ውብ የሆነ መልክዓ ምድር እና ማራኪ የሆነ የአየር ንብረት ነው ያለው፣ ግን አልሰራንበትም። አሁን እኛ የጀመርነው 50-60 ሩም ያለው ሪዞርት ነው። ነገር ግን ጎርጎራ እንደምታውቁት በጣም ሰፊ ቦታ ስላለው ከናንተ ውስጥ ሌላ ኢንቨስትመንት አያስፈልግም። በእናንተ ሀገር እንደምታውቁት ፕሮፐርቲ ኦን እንድታደርጉ በእኛ ዲዛይን በእኛ ኮንትራክተር
በእኛ ስታንዳርድ አንዳንድ ቪላ የዛ ሪዞርት አካል የሆነ ቪላ አቅሙ ያለ ሰው ይሰራና ከአመት ውስጥ 350 ቀኑን ልክ እንደማንኛውም ሆቴል እየተከራየ ገንዘቡን ለኦነሩ ይሰጣል። በአመት አንዴ ደግሞ እንደ ዲያስፖራ ስትመጡ አንድ ወር ለባለቤቱ ክፍት ሆኖ ማረፊያ ይሆናል። ይሄ የምታቆት አሰራር ነው። ምክንያት ፕሮፐርቲ ብቻ ኦን ማድረግ አፓርትመንት ኦን ማድረግ ብቻውን በቂ አይደለም። ሚከራይ የሚሰራ ከሆነ እዛ ስላላችሁ ያግዝና በፍጥነት ወደ ሀገራችሁ እንድትመለሱ ስለሚያግዝ ጭምር ነው። ጠቅላይ ሚኒስትር አብይ አህመድ ለዲያስፖራ አባላት ወቅታዊ ያገሪቱን ጉዳዮች በተመለከተም ማብራሪያ ሰጥተዋል። የአገር ህልውናና ሁለንተናዊ ልዕልና የሚረጋገጠው በህዝቦቿ አንድነት መሆኑን የጸጥታ አካላት አሸባሪም ከመደምሰስ ጎን ለጎን ለህዝብ አንድነትና ለልማት ቀጣይነት እንዲተጉ የአማራ ክልል ርዕሰ መስተዳደር ዶክተር ይልቃ ከፋለ ጥሪ አቀረቡ። በአማራ ፖሊስ ኮሌጅ የባዕከር ልዩ ኃይል ማሰልጠኛ ጣቢያ ምልምል የልዩ ኃይል ሰልጣኞችን አስመርቋል። ታችሁ ያገኛችሁትን የውትድርና ሳይንስ ወይም ሙያ እውቀት በጥብቅ ዲሲፕሊን ጋር በማጣመር በተግባር ላይ እንድታውሉ እያሳሰብ የሚሰጣችሁን ተልእኮና ግዳጅ እንደ ወንድሞቻችሁ አኩሪ የጀግነት ገድል በመፈጸም ታሪክ እንድታስመዘግቡ እየገለጹ መጪው ጊዜ የድል የስኬት ዘመን እንዲሆንላችሁ እመኛለሁ። የአማራን ህልውና የሚፈታተል ጠላት ፊት ለፊት ያለን በበርካታ አካባቢዎችም የአማራን ህልውና የሚፈታተን ኃይል ያለ በመሆኑ ይሄን አምናችሁ አንገብግባችሁ ወደዚህ መጣችኋል። በአካልም ባይምሮም ከበቃችሁ ጠላትን የመመከት የመደምሰስ ወኔያችሁ ከፍተኛ ነው። ይሄን ስርዓት ከያዛችሁ በአቋም ከጸናችሁ የአማራን ህዝብ ህልውና ብቻ ሳይሆን የኢትዮጵያ አንድነትንም ለማረጋጋት በቀጣይም በጽናት ለማስቀጠል ታላቅ ኃይል ሆናችሁ ትመጣላችሁ። የጃል ሜዳ የባህር ጥምቀት ማከብሪያ ስፍራ እድሳት ተደርጎለት ለበዓሉ ዝግጅት መጠናቀቁን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስታወቀች። ለ80 ዓመታት ገደማ አገልግሎት ሲሰጥ የቆየው የጃል ሜዳ የባህር ጥምቀት ማክበሪያ ስፍራን ቤተክርስቲያኗ በአዲስ መልክ አድሳ ለበዓሉ ዝግጅት ማድረጓ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የህዝብ ግንኙነት መምሪያ ኃላፊ ሊቀ ስዩማን እስክንድር ገብረ ክርስቶስ የተናገሩት እዚህ ጃል ሜዳ አካባቢ የነበረው የባህረ ጥምቀቱ በጣም በእጅና ብዛት ከ1936 ዓ.ም ጀምሮ አገልግሎት ሲሰጥ የነበረ ስለነበረ ከፍተኛ የውሃ ማስረግ ችግር ነበረበት። ለተጠማቂዎቹን የህዝብ ብዛት ታሳቢ ያደረገ አይደለም። ያው በ1936 ዓ.ም የነበረውን የህዝብ ብዛት ታሳቢ አድርጎ የተሰራ ስለነበረ ይህንን በመሰረቱ መቀየር አለብን ብለን በመነሳት በምትመለከቱት ሁኔታ ገንዳውን የመቀየር የማስዋብ ስራ ተሰርቷል። ከቀኖና ቤተክርስቲያን አንጻር ደግሞ አገልግሎት የምንሰጥበት ቦታ ወደ ምስራቅ በኩል እንዲዞር ልክ የቤተክርስቲያን ስርዓት እንዲይዝ የማድረግ ስራ ተሰርቷል። 560 ኪዩብ ድረስ መያዝ የሚችል ነው። ይሄ ገንዳው ትልቅ ነው። ስለዚህ ይሄን ሁሉ ያደረገችው ያው ለህዝቡ በያለበት ቦታ አገልግሎት እንዲያገኝ ነው። በመጨረሻም የመረጃ አያያዝ ስርዓት በማዘመን ህገወጥነትን መከላከል ይገባል ሲሉ የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አበቤ ገለጹ። ለከተማ ቤቶች አስተዳደር ስርዓት የሚያገለግል መተግበሪያ ሶፍትዌር ማስጀመሪያ ፕሮግራም ተካሂዷል።
በአዲስ አበባ ከተማ ደረጃ ሲንከባለሉ ከቆዩ ከፍተኛ የመልካም አስተዳደር ጥያቄዎች መካከል አንዱ በቤቶች መረጃ ያያዝና አጠቃቀም ዙሪያ የሚነሳ ነው። በሀገር አቀፍ ደረጃ የከተሞችን የቤቶችን መረጃ ለማዘመንና በአግባቡ ለማስተዳደር አልሞ በከተማና መሰረተ ልማት ሚኒስቴር አማካኝነት የበለጸገው የቤቶች መረጃ አስተዳደር ሶፍትዌር ታዲያ ለዚህ ችግር መፍትሄ ያስገኛል ተብሎ ታምኖበታል። ሶፍትዌሩን በአዲስ አበባ ከተማ ደረጃ የማስጀመር መርሃ ግብሩ ላይ የተገኙት የአስተዳደሩ ከንቲባ ወይዘሮ አዳነች አቤቤ መረጃ ያያዝን ማዘመንና የአሰራር ግልጽነትን ማስፈን ለህዝብ ቃል የገባነው ተግባር ነው ይላሉ። የመረጃ ያያዛችንን ማዘመን ግልጽነትን ለማምጣትም አሰራሮቻችንንም ቀልጣፋ ለማድረግ በፍትሃዊነት ለማስተናገድም እጅግ በጣም አስፈላጊ ነው። የከተማና መሰረተ ልማት ሚኒስቴር ይህን ሶፍትዌር አበልጽጎ ለስራ ማስጀመሪያ ዛሬ እዚህ ፕሮግራም ላይ ማድረሱ ለህዝባችን ቃል የገባነውንም እንድንተገብር በማድረግ በኩል የራሱ የሆነ ትልቅ ድርሻ አለው። መረጃዎች ስርዓት ባለው መልኩ ባለመያዛቸው በዋነኝነት ተጎጂው ህዝብ ነው ያሉት ከንቲባ ወይዘሮ አዳነች አቤቤ በመረጃ ክፍተት ምክንያት በተለይ በቤቶች አስተዳደር ዘርፍ ላይ ሌብነት ዋነኛው ተግዳሮት ሆኗል ብለዋል። መረጃዎቻችን በስርዓት ባለመያዛቸው በስርዓትም ባለመተዳደራቸው ምክንያት በዋናነት ተጎጂው ህዝባችን ነው። መረጃዎች ሲዛቡ ለሌብነት፣ ለኢፍታዊነት እንዲሁም ለተለያዩ ባላግባብ ለመበልጸግ የሚያስችል ክፍተቶችን ይሰጣሉ። አሰራርን ማሻሻል ማዘመን አንዱ ሌብነትን ከምንዋጋበት ጦር ወይም ደግሞ መንገድ አንዱ ነው የሚሆነው። የበለጸገው ሶፍትዌር ችግሩን ለመቅረፍ ከፍተኛ ሚና እንዳለው የገለጹት ከንቲባዋ በፍጥነት ወደ ተግባር እንዲገባም ሁሉም መረባረብ አለበት ነው ያሉት። ከውስጣችን ተነሳሽነት ከሌለ አሰራራችን ለሌብነት እንዲጋለጥ የምንፈልግ ከሆነ ሶፍትዌር ብዙ ጊዜ በልጽጓል። የሶፍትዌር እንደ አዲስ መበልጸግ ምንም ልዩ አያደርገው። ይህን ሶፍትዌር በፍጥነት ወደ ተግባር ማስገባት እንችላለን። ለዚህ ዝግጁ የሆኑ ሎጂስቲኮች አሉን። ባለሙያዎች ሲሰለጥኑ ነው የቆዩት። ባለሙያዎችን አሰልጥነናል። በቂ ነው ብለን ወደኋላ መመለስ የለብንም። ጊዜያችንን ኢንቨስት ማድረግ አለብን። መከታተል ይገባናል። መቆጣጠር ይገባናል። የከተማና መሰረተ ልማት ሚኒስትር ወይዘሮ ጫልቱ ሳኒ በበኩላቸው በከተሞች ዜጎች በቤት ልማት ዘርፍ በፍትሃዊነት ተጠቃሚ እንዲሆኑ የመረጃ አያያዙን ማዘመን የግድ ነው ይላሉ። በተለይ የቀበሌ ቤቶች መረጃቸው ምን ያህል ብልሹ እንደሆነ ይታወቃል። ከዚህ በተነሳ ማግኘት የሚገባው አካል ሳያገኝ ማግኘት የማይገባው አካል ሲገለገልበት ቆይቷል። ለዛም ፋይት እያደረጋችሁ እንደሆነ የተለያዩ መረጃዎች እኛም ግምገማዎች አሉ። እሱን ግን ሙሉ ማድረግ የሚችለው ምን ያህል እጄ ላይ አለ፣ ምንስ ያስፈልጋል፣ መንግስት ወይንም ደግሞ ከፍተኛ የውሳኔ ሰጪ አካላት ትክክለኛ መረጃን በእጃቸው በመያዝ ትክክለኛ ውሳኔ መስጠት እንደሚችሉ የሚያሳይ በመሆኑ ከአሁን በፊት የተገነቡ ብቻ ሳይሆኑ ወደፊት መገንባት የሚችሉና የሚገነቡትም ጭምር በዚሁ በመረጃ ስርዓት ቋት ውስጥ የሚገቡ የሚተላለፉ ስለሆነ አደራ እኔም ማለት የምፈልገው እኛም ይሄንን የቤቶች መረጃ አስተዳደር ስርዓት አበልጽገናል ለከተሞች አስተላልፈናል ብለን የምንተወው ጉዳይ ሳይሆን የጋራ ችግር በመሆኑ እስከ መጨረሻው ድረስ ድጋፋችን ከእናንተ ጋር ነው የሚሆነው። በአዲስ አበባ ደረጃ ከ150,000 በላይ የመንግስት የንግድና የመኖሪያ ቤቶች እንዳሉ የተናገሩት የአዲስ አበባ ቤቶች ልማትና አስተዳደር ቢሮ ኃላፊ ወይዘሮ ያስሚን ዋቢ ረቢ ሶፍትዌሩ እነዚህን ቤቶች በአግባቡ ለማስተዳደር ያግዛል ነው ያሉት። ህገ ወጥ በሆነ መንገድ ወደ ግለሰብ ይዞታነት እየተላለፉ የሚገኙ ቤቶችም እንዳሉ ይታወቃል። ለዚህ ዋነኛ መሰረት የሆነው የተደራጀ ከወረዳ እስከ ማዕከል ድረስ ወጥ የሆነ ቴክኖሎጂ የተደገፈ የመረጃ አሰራር ባለመኖሩ በዛሬው ዕለት ወደ ስራ የምናስገባው ሶፍትዌር ይህንን ችግር እንደሚቀርፍ ሙሉ እምነት አለ። ሶፍትዌሩ በተለያዩ አካላት ተፈትኖ ውጤታማነቱ የተረጋገጠ መሆኑም ተጠቁሟል። ዜና አበቃ። መልካም ቆይታ።
የራስ ልዩ ዓለም ሀገር ለማሳደግ ከአንድ ወደ እልፍ ለማሻገር የነገን ህይወት ለማሳመር የዛሬ ጥረት ላጠብታ የነገ የስኬት ጅረት እንድትሆን በአዳዲስ የዘመን አሰራርና በአገልግሎት ብቃቱ ጥረትን አግዞ የማደግ ህልምን እውን የሚያደርግ ባንክ አለ። ውድ ኢትዮጵያውያንና ትውልደ ኢትዮጵያውያን እንኳን ወደ ቤታችሁ በደህና መጣችሁ። በባንካችን በኩል በውጭ ሀገር ምንዛሪ የሚከፈቱ የተለያዩ የቁጠባ አማራጮችና በአነስተኛ ወለድና በረጅም ጊዜ የሚከፈሉ የብድር አገልግሎቶች ተዘጋጅተውላችኋል። ባንካችን የዲያስፖራ ማህበረሰብን ለማገልገል ዝግጁ ሆኖ ይጠብቆታል። አዋሽ ባንክ። ፍቅር ኢትዮጵያ የአይምሮ እርገት ውስንነት ብሔራዊ ማህበር ከሂውማኒቲስ ኤንድ ኢንክሉዥን ጋር በመተባበር ጥር 6 2014 ዓ.ም በአዲስ አበባ ከተማ ኢንተርኮንቲኔንታል ሆቴል በአካቶ ትምህርት ዙሪያ ሀገር አቀፍ ኮንፈረንስ ለተከታታይ 2 ቀናት አዘጋጅቷል። በዚህ ሀገር አቀፍ ኮንፈረንስ ላይ በአካቶ ትምህርት ዙሪያ የሚመለከታቸው ባለድርሻ አካላት የተሳተፉ ሲሆን በጋራ ለመስራትም ስምምነት እንደሚፈጠር ይጠበቃል። ያካቶ ትምህርት ለማስተዋወቅና የአይምሮ እርገት ውስንነት ያለባቸው ልጆች ተካታች የሚሆኑበትን ሙግት ለመፍጠር ብሎም በአይምሮ እርገት ውስንነትና ኦቲስቲክ እንዲሁም ዳውን ሲንድረም ባለባቸው ልጆች ላይ የሚሰሩ ተቋማት በጋራ በመቀናጀት የተሻለ አቅም ለመፍጠር ታስቦ እንደተዘጋጀ የኮንፈረንሱ አዘጋጆች ገልጸዋል። የዚህ ወርክሾፕ ዋና ዓላማ እንግዲህ ሁለት ነገር ነው። አንደኛው የአካቶ ትምህርትን የማስተዋወቅ የአይምሮ እርገት ውስንነት ያለባቸውን ዜጎች ተደራሽ ለማድረግ በሚደረገው እንቅስቃሴ ውስጥ ሙግት ለመፍጠር፣ ለመመካከር፣ ሐሳቦችን ለማንሸራሸርና በምን መልክ አካቶ ትምህርት ለአይምሮ እርገት ውስንነት ያለባቸው ዜጎች ተደራሽ እናረጋለን የሚለውን ለማስረጽ ነው። ሁለተኛው ደግሞ በዚህ ጉዳይ ላይ የሚሰሩ የአይምሮ እርገት ውስንነት ያለባቸው ልጆች፣ ዳውን ሲንድሮም ልጆች፣ ኦቲዝም ልጆችን ይዘው የሚሰሩ የተለያዩ ትልልቅ ድርጅቶች አሉ፣ አንጋፋ ድርጅቶች አሉ። የኛን ማህበር ጨምሮ ማለት ነው። ግን በተበታተነ ሁኔታ እየሰራን ነበር እስካሁን። ስለዚህ በአንድ ድምጽ ሆነን አቅማችንን አጎልብተን የተሻለ ስራ ለነዚህ ልጆች ለመስራት ተክተን ተነስተናል። ስለዚህ እሱን የማስተዋወቅና በዚህ ዘርፍ ደግሞ የተሰማሩትን ሁሉ የመደገፍ የማገዝ የሁሉም ኃላፊነት መሆኑን ለማስገንዘብ ጭምር የተነሳንበት አላማ ነው የዚህ የሁለቱ ቀን ኮንፈረንስ ማለት ነው። በመክፈቻ ፕሮግራሙ ላይ ተገኝተው ንግግር ያደረጉት በትምህርት ሚኒስቴር የልዩ ፍላጎትና አካቶ ትምህርት ዳይሬክቶሬት ዳይሬክተር አቶ ተክለ ገብረ ሚካኤል ትምህርት የሁሉም ዜጎች ተደራሽ መሆን ያለበት መብት ሲሆን በተለይም ድህነትን ለመቅረፍና ማህበራዊ እድገትን ለማምጣት ትምህርት አስፈላጊ እንደሆነ ገልጸዋል። በህገ መንግስታችን አንቀጽ 41 ንዑስ አንቀጽ 3 እና 5 ዜጎች መንግስት ባዘጋጀው የአገልግሎት መስጫ ተቋማት ሁሉ እኩል የመጠቀም መብት እንዳላቸውና በተለይም አካል ጉዳተኞች አስፈላጊው ድጋፍ እንደሚደረግላቸው የሚደነግግ ሲሆን የትምህርት ዘርፉም በዚህ ህግ ተጠቃሚ እንዲሆኑ እየሰራ መሆኑን አውስተዋል። ትምህርት ለሁሉም ዜጎች ተደራሽ መሆን ያለበት መሰረታዊ ሰብአዊ መብት መሆኑ ዓለም አቀፍ እውቅና የተቸረው ጉዳይ ነው። በማንኛውም ማህበረሰብ ውስጥ ድህነትን ለመቅረፍ፣ ማህበራዊና ኢኮኖሚያዊ እድገትን ለማምጣት እንዲሁም የሰው ሀብትን ለማልማት ትምህርት አስፈላጊ እንደሆነ ትልቅ ሚና መሰረታዊ ሚና እንደሚጫወት ይታመናል። በዚህ መሰረት ትምህርት ሚኒስቴር የኢፌዴሪ ዲሞክራሲያዊ ሪፐብሊክ ህገ መንግስት በአንቀጽ 41 አንቀጽ 3 እና 5 ዜጎች መንግስት ባዘጋጀው የአገልግሎት መስጫ ተቋማት ሁሉ እኩል የመጠቀም መብት እንዳላቸውና በተለይ አካል ጉዳተኞች አስፈላጊውን ድጋፍ እንደሚደረግ ይደነግጋል። በ1986 ዓ.ም በወጣው የትምህርትና ስልጠና ፖሊሲ አካል ጉዳተኛና
ልዩ ተሰጥኦ ያላቸው ህጻናትና ወጣቶች እንደ ችሎታቸውና ፍላጎታቸው እንደሚማሩ ደንግጓል። ትምህርትና ስልጠና ፖሊሲን መሰረት በማድረግም ትምህርት ሚኒስቴር ትምህርት ልዩ ፍላጎት ላላቸው ህጻናትና የትምህርት እድል ላላገኙ የህብረተሰብ ክፍሎች ተደራሽ ለማድረግ የልዩ ፍላጎት ትምህርት ስትራቴጂ ቀርጾ በተደጋጋሚ ሁለት ጊዜ ተልሶታል። አሁን ሁለተኛው ክለሳ ላይ ያለ ነው። በዚህ ክለሳ ወቅትም ይሄ ኮንፈረንስ መዘጋጀቱ ለስትራቴጂው እንደ ግብዓት ይሆናል የሚል እምነት አለን። ከዚህም ጋር ተያይዞ የመማር ፍላጎት ያላቸው ህጻናት የመማር መብት በፍትሐዊነት ለማስጠበቅና ተደራሽ ለማድረግ ውስንነት እንዳለበት ተጨባጭ መረጃዎች እስካሁን ያሉ ስትራቴጂዎች ተጨባጭ የሆነ ችግሮች እንዳሉባቸው አመላክቷል። ይህንን ለመቀልበስ ልዩ የመማር ፍላጎት ያላቸውን ህጻናት ያካተተ የትምህርት ስርዓት መዘርጋት ኢትዮጵያ ከተቀበለቻቸው ዓለም አቀፋዊ ስምምነቶች ነገር ግን ብዙም ደግሞ ውጤታማ ያላደረገው እንደሆነ ታመናል። በዚህ መሰረት ሁሉንም ያካተተ የትምህርት ስርዓት ለመዘርጋት ለስድስት ትምህርት ቤት የሚያገለግል አንድ ያካቶ ትምህርት የድጋፍ መስጫ ማዕከል በማቋቋም ላይ እንገኛለን። በዚህ አጭር ጊዜ ውስጥ 1000 የድጋፍ መስጫ ማዕከላት ተቋቁመዋል። እነዚህ የድጋፍ መስጫ ማዕከላት ዋና ዓላማቸው ሁሉንም ያካተተ ትምህርት እንዲሰጥባቸው ባለሙያ ተመድቦ ግብአት እንዲሟላ ተደርጎ ለእያንዳንዳቸው በተለይ 800 ለሚሆኑ የድጋፍ መስጫ ማዕከላት በቀጥታ ከትምህርት ሚኒስቴር ለእያንዳንዳቸው ግማሽ ሚሊዮን ብር ተመድቦ ግብአት እንዲሟላላቸው ተደርጓል። ይህ ሲደረግ ሁሉንም ያካተተ ትምህርት እንዲሰጥ በእነዚህ ሪሶርስ ሴንተሮች ላይ ከሰራን አንድ ሪሶርስ ሴንተር 6 ትምህርት ቤቶችን ወይም 7 ትምህርት ቤቶችን ይደግፋል ተብሎ ይገመታል። በዚህ የድጋፍ መስጫ ማዕከል ውስጥ አንድ ተዘዋዋሪ ፕሮፌሽናል የሆነ ባለሙያ ይመደባል። ያ ባለሙያ መማር ማስተማሩን ይከታተላል። ልጆች ወደ ትምህርት ቤት እንዲመጡ ከህብረተሰቡ ጋር ይሰራል። መምህራንም ያካቶ ትምህርት እንዴት እንደሚሰጥ እንዴት እንደሚመሰል ስልጠና ይሰጣል። አፈጻጸሙ እየተከታተለ ይሄዳል። ኢትዮጵያ ለምታክል ትልቅ ሀገር ብዙ ህዝብ ያላት ሀገር ግን 1000 ትምህርት ቤት 45000 በላይ ትምህርት ቤት ባለው ሀገር ውስጥ 1000 ትምህርት ቤት ምን ያህል ተደራሽ እንዳልሆነ የሚያሳይ ጉዳይ ነው። በቅርባችን 7000 ትምህርት ቤት 7000 ትምህርት ቤት ላይ የድጋፍ መስጫ ማዕከል ብናቋቁም ቢያንስ በደንብ ተደራሽ ልንሆን እንችላለን የሚል እምነት ይዘን እየሰራ ነበር። ነገር ግን በዚህ 5 ዓመት ብቻ 5000 ትምህርት ቤት በላይ አዲስ ተከፍቷል። ስለዚህ ወደፊት የሚከፈተውንም በዚህ ልክ እየገመትን መዘጋጀት እንዳለብን እየሰራ እንደሆነ ማሳወቅ እፈልጋለሁ። በዋናነት ይሄ ሁሉ ተሆኖ አሁንም ቢሆን በቀለም ትምህርት ገብቶ የመሄድ ውስንነት ያለባቸው ህጻናት የተለየ ትኩረት እንደሚሹ በመስክ ምልከታዎች በጥናቶች እየተረጋገጡ የመጡበት ሁኔታ ላይ ነው ያለ ነው። እነዚህን ህጻናት ከማህበራዊና ኢኮኖሚያዊ ጥገኝነት ለማላቀቅ የክህሎትና የሙያ ስልጠና ትምህርት የሚያገኙበት ስርዓት እንዲዘረጋ መስራት የግድ ይላል። ለሁለተኛ ጊዜ አሁን እየተቀለሰ ያለው የልዩ ፍላጎት ስትራቴጂም በዚህ ላይ ትኩረት ሰጥቶ መፍትሄ ሊሰጥ የሚችል ስትራቴጂክ ግብ ሊጥል ይገባል የሚል እምነት አለን። ይህን ካደረግን የማይሳካ ነገር የለም የሚል ሀሳብ አለን። በመጨረሻ የሀገር አቀፍ ያካቶ ትምህርት ኮንፈረንስ የተሳካና ፍሬያማ እንዲሆን ከልብ እመኛለሁ። አመሰግናለሁ። የሴቶችና ማህበራዊ ጉዳይ ሚኒስቴርን በመወከል ንግግር ያደረጉት አቶ አሳልፈው አህመዲን የአእምሮ እድገት ውስንነት ያለባቸው ልጆች ስናስብ በመጀመሪያ መማርና መሰልጠን መለወጥ እንደሚችሉ ማመን አስፈላጊ እንደሆነ ገልጸዋል። ስለ አእምሮ እድገት ውስንነት ያለባቸው ኦቲስቲክ ስለሆኑ ልጆች
ዳውን ሲንድሮም ስላለባቸው ስናወራ ደግሞ በኢትዮጵያ ውስጥ በከፍተኛ ደረጃ በአካል ጉዳተኛው ማህበረሰብ በጣም በትምህርት በስልጠና በስራ እድል በጣም ወደኋላ የቀሩ የማህበረሰብ ክፍሎች አድርገን ነው የምንወስዳቸው። ብዙ ድሎች የተነፈጉ እና በዚህ ሀገር ውስጥ ይሄ ሀገር ከሚያመነጨው ኢኮኖሚ በሚፈለገው ደረጃ ተጠቃሚ ሆኗል ተብሎ የማይታሰበው የህብረተሰብ ክፍሎች ናቸው። በመሰረቱ የአእምሮ እድገት ውስንነት ያለባቸው ልጆች፣ ኦቲስቲክ የሆኑ ልጆች እና ዳውን ሲንድሮም ያለባቸው ልጆች መጀመሪያ የሚያስፈልገው መማር ይችላሉ፣ መሰልጠን ይችላሉ፣ መስራት ይችላሉ የሚለውን እሳቤ መያዝ ነው። እነዚህ ልጆች እድል ከተፈጠረላቸው እና ተገቢው ማመቻቸት ከተደረገላቸው የትኛውን ነገር ማድረግ እንደሚችሉ ልጆቹ ባሉባቸው ተቋማት ሄዳችሁ ማየት ትችላላችሁ። በአካል ጉዳተኝነት ላይ ስንሰራ ዋና የሚባሉ ጉዳዮችን ማንሳት ጠቃሚ ይሆናል። እነዚህ ጉዳዮች የመጀመሪያው ጥበቃ ነው፣ ፕሮቴክሽን ነው። አካል ጉዳተኞች መብቶቻቸው ሊጠበቁ ይገባል። በህገ መንግስቱና በሌሎች ህጎች የተሰጣቸው መብቶች በአግባቡ ሊከበሩና ሊጠበቁ ይገባል። ሁለተኛው ክሪቲካል ጉዳይ ኢንክሉዥን ነው፣ ማካተት ነው። በእያንዳንዱ ጉዳይ በትምህርት በስልጠና በስራ እድል ሊካተቱ ይገባል። ይህም በደንብ አመሳሳይ ይጠይቃል። አሁን ትምህርት ሚኒስቴር እንኳን ሲያቀርብልን ከ45,000 በላይ ትምህርት ቤቶች አሉ። ከነዚህ ውስጥ እኔም ያለኝ ዴታ በቀደም አንድ ቶክ ሾው ነበረን ነገር ላይ ያዘጋጁት፣ እኔም ባለኝ ዴታ ከነዚህ ውስጥ ድጋፍ ሰጭ የሚባሉ ትምህርት ቤቶች 800 ምናምን ናቸው። ስለዚህ ምን ያህል ኢንሲግኒፊካንት እንደሆነ ማየት እንችላለን። እሱ ብቻ አይደለም፣ የትምህርት ተሳትፎ እንዳጠቃላይ አካል ጉዳተኞችንም ስናይ በእኛ ሀገር ውስጥ በጣም በጣም መሰረታዊ በሆነ ሁኔታ ስራ መሰራት አለበት። የኮንፈረንሱ ዋና አድማቂዎች የነበሩት የፍቅር ኢትዮጵያ የአእምሮ እድገት ውስንነት ብሔራዊ ማህበር የውዝዋዜ ቡድን ለተሳታፊው ስራዎቻቸውንም አቅርበዋል። አሸባሪ የህወሓት ቡድን በወረራ ይዟቸው በቆያቸው የአፋርና የአፋር ክልሎች የተጎዱ የትምህርት ተቋማት ሲገነቡ የአካቶ ትምህርትን ታሳቢ በተደረገ መልኩ እንዲገነቡ ርብርብ የተደረገ መሆኑም ተገልጿል። አካቶ ትምህርትን ፕሮፐርሊ ለመጠቀም ወይም ደግሞ በትክክል እነዚህ ልጆች ያካተተ ትምህርት በክፍል ውስጥ በመማር ማስተማር ውስጥ እንዲሰጥ መምህራን እየሰለጠኑ ነው ያሉት። በተለይ ድጋፍ መስጫ ማዕከላት ያሉ መምህራን የበለጠ ባለቤቱ ነው እንዲሰሩ እየተደረጉ ነው። እነዚህ የድጋፍ መስጫ ማዕከላትን ግን ማስፋት ይጠይቃል። አሁን ያሉት ቁጥሮች ትንሽ ናቸው፣ 1000 ካይ ናቸው። ኢትዮጵያ ደግሞ በጣም ሰፊ ሀገር ነች፣ ብዙ ህዝብ ያለባት ሀገር ነች። ከ45,000 በላይ ትምህርት ቤቶች አሏት። ስለዚህ ለዚህ የሚመጥን የድጋፍ መስጫ ማዕከሎችን ማቋቋም፣ ማደራጀት፣ በግብዓት መምህራንን ማሰልጠን ተማሪዎች ተጠቃሚ እንዲሆኑ ማድረግ ይፈልጋል። በዚህ ዙሪያ ላይ ስትራቴጂም አሁን እየከለስን ነው። ከዚህ በፊት ትኩረት ያላገኙ ወይም ደግሞ ስትራቴጂ ያስቀመጣቸው ግቦች አሉ። እነዛ ግቦች የተሳኩ ያልተሳኩ፣ አንዱ ትልቁ ክፍተት ያየ ነው። በተለይ የአእምሮ እድገት ውስንነት ያለባቸው፣ ኦቲዝም ያለባቸው ህጻናት ተዘንግተዋል። ትኩረት አልተሰጣቸው ኢቭን ከተማ ላይ
ከጠቅላይ እንደውና ከተማ ላይ እጭቃል። ስለዚህ ለዚህ ትኩረት ሰጥቶ ለመስራት ስትራቴጂውም አንዱ የጥናቱ ግኝት ያደረገው ነው። ስለዚህ ስትራቴጂው ይሄም ይፈታበትን አግባብ ያስቀምጣል። ከዛ ወደ ስራ እንገባለን ተብሎ ይታሰባል።